በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ ሰጠን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የሶስተኛውን ቀን ትምህርት እንማራለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ በኢሳይያስ እንደተጻፈ ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት እየሰበከ መጣ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስምህ የሚፈውስ ቃልህ የሚያጸና ምክርህ የሚመራ ተግሳጽህ የሚያቀና ትምህርትህ የእውቀት ባለጠጋ የሚያደርግ አምላካችን ሆይ በእውነት እናመሰግንሃለን። አንተ የማርከው ኃጢአቱንም ይቅር ያልከው ከህሊናም ከሰይጣንም ከሰዎችም ወቀሳ ክስ በላይ ይኖራልና በሰማይና በምድር ስለ ጸናችሁ ምሕረት ምስጋና እናቀርባለን። የተወደድከ አምላክ እግዚአብሔር ሆይ ለባሪያዎች ደግሞ እሸት የሆነውን ቃልህን ደግሞ ስለ ሰጠህን ገበታህንም ሙሉ ስላደረክልን በመግቦት ሁሉን ስለምታጠግበው አንተ ተናግረኸው ሸክሙ የማይቀልለት ማንም ስለሌለ ጌታ ሆይ ተመስገን። የከረምንበትን የዋልንበትን አንተ ታውቀዋለህ። በቃልህ እንደገና ስራን። ተወዳጅ እግዚአብሔር ሆይ ለክብርህ የምንቆም ሰዎች አድርገን። ይህንን ዘመን ለማለፍ ለመሻገር ጉልበት ሁነን። ስለ ቸርነትህ ሀገራችን ኢትዮጵያን እንድታዝንላት እንድትራራላት፣ በረሃብ ለሚገረፉ ወገኖቻችን፣ በጦርነት ውስጥ ለሚያልፉ ወገኖቻችን፣ ለህዝቡ ለሰራዊቱ ሁሉ ሰላም እንድትሰጥልን አቤቱ እንጸልያለን። የተወደድከ አምላክ እግዚአብሔር ሆይ ስለ ቸርነት ለዓለም ሁሉ የምህረት ፊትህን እንድትመልስ በዚች ሰዓት የአንተ እርዳታ እጅ የምታስፈልጋቸው ሁሉ ደግሞ ጌታ ሆይ ከተኙበት ቃሬዛ በስምህ እንዲነሱ እንጸልያለን። የተወደድከ አምላክ እግዚአብሔር ሆይ እንደ ቸርነት ለባሪያዎች ጓዳችንን በበረከት ኑሯችንን በሰላም ህይወታችንን በፍቅር አቤቱ ባርክልን። የታመሙ ወንድሞቻችንን እህቶቻችንን እናት አባቶቻችንን ሁሉ ደግሞ ዛሬ በሚፈውስ ቃል በሚዳስስ እጅ ከእነርሱ ጋር እንድትሆን ከእኛ ጋር ቆመው ዝናህን ለማውራት እንድታበቃቸው የደውያት ኃይል ሁሉ በስምህ ስልጣን በደም ኃይል በትንሣኤ ጉልበት እንዲሰበር እንጸልያለን። በአጋንንት እስራት ተይዘው የሚጨነቁ ሁሉ በስምህ ነፃ የወጡ የተፈቱ ይሁኑ። ጌታ ሆይ የማርቆስን ወንጌል ደግሞ እንድትገልጽልን አብርሆት ከኛ ጋር እንዲሆን ደጅ እንጠንሃለን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔር አምላክ ለሰው ልጆች ከሰጠው ነፃ ግን ውድ ስጦታ አንዱ ቃሉ ነው። የእግዚአብሔር ቃል ስለማንከፍልበት ዋጋ ያልተከፈለበት አይደለም። የእግዚአብሔር ቃል በነቢያት በሐዋርያት ሲጻፍ የሕይወት መስዋዕትነት ተከፍሎበታል። የእግዚአብሔርን ቃል ለማጥፋት ከባቢሎን ምርኮ ጀምሮ ቅዱሳት መጻሕፍት ተቃጥለዋል። እስከነ ዲዮቅልጥያኖስ ድረስ ቅዱሳት መጻሕፍት ተቃጥለዋል።
በዚህ ዘመንም የእግዚአብሔርን ቃል የሚያቃጥሉ አንዳንዶችም ክርስቲያን ነን የሚሉ ወገኖች አሉ። የእግዚአብሔር ቃል በእሳት ውስጥ የሚያልፍ ድል ነሽ ቃል ነው። የእግዚአብሔርን ቃል ለማጥፋት የተነሱ ሁሉ የሉ። ቃሉና ባለቤቱ ግን ዛሬም አሉ። የእግዚአብሔር ቃል በመኖር በማስተዋል በማስተንተን ብቻ አይደለም በመስማት ብሩክ ያደርጋል። የእግዚአብሔርን ቃል ስታነቡ ባይገባችሁም ትባረካላችሁ። ምክንያቱም በቃሉ ውስጥ የመንፈስ ቅዱስ ጸጋ የመንፈስ ቅዱስ ሰላም አብሮ ያልፋል። ከመጽሐፍ ቅዱስ ሙሉ ክፍል ለማንበብ ምን ያህል ራሳችሁን አዘጋጅታችኋል? መጽሐፍ ቅዱሳችሁንስ አንብባችሁታል ወይ? አንድ ኢትዮጵያዊ ዜጋ የሀገሩን ህገ መንግስት ባለማንበቡ አይወቀስ ይሆናል። ክርስቲያን ነኝ ማለት ግን ኢትዮጵያዊ ነኝ እንደማለት አይደለም። ሌባውም ገዳዩም ኢትዮጵያዊ ነኝ ይላል ይችላልም። አማኝ ነኝ ለማለት ግን መስፈርት አለው። አማኝነት እንደ ዜግነት ቀላል አይደለም። ስለዚህ አንድ ክርስቲያን መጽሐፉን ማወቅ አለበት። ከንጉስ የተሰጠ ስጦታን አይ በቃኝ ማለት ያስቀጣል። አለኝ ማለትም ያስቀጣል። መጽሐፍ ቅዱስ ከእግዚአብሔር የተሰጠ ንጉሳዊ ስጦታ ነው። አለማንበብ ያስጠይቃል። አለመረዳት ያስጠይቃል። አለመቀበል ያስጠይቃል። እግዚአብሔር መጽሐፍ ቅዱስን የሰጠን የግንቦት ቅዠት ሲያስቸግረን እትራስር እንድንደገፉ አይደለም። መጽሐፍ ቅዱስ ከቁም ቅዠት የሚያወጣ ነው። መጽሐፍ ቅዱስ ሕይወታችንን ቢመራ ኖሮ የምናየውን ነገር አናይም ነበረ። የምናየው ነገር መልካም ካልሆነ መልካሙ ቃል በሰው ኑሮ ውስጥ ስፍራ አላገኘም ማለት ነው። ትልቁ ችግራችን ያለማወቅም ችግር ነው። ያለመኖር ብቻ አይደለም፣ በትክክል ያወቁ ሰዎችም ረሃብ አለብን። ብዙ ሰው መጽሐፍ ቅዱስን ማንበብ እንኳ ቢፈልግ ለተቀናቃኞች መልስ ለማግኘት ነው። መጽሐፉ ለሕይወት እንጂ ለክርክር አልተሰጠም። አዎ መጽሐፉ በሕይወታችን ላይ በኑሯችን ላይ በአነጋገራችን ላይ ተጽዕኖ ማሳደር አለበት። የሰው ሐሳብ ሳይሆን የእግዚአብሔር ቃል ነው። ስለዚህ ይህንን የማርቆስን ወንጌል ስንማር 16ቱን ምዕራፍ እንኳ ደጋግመን ማንበብ አለብን። አንድ ነገር ልድገምላችሁ። ዛሬ ለማንበብ የጊዜ ስስት ውስጥ ገብታችሁ ይሆናል፣ ነገ ለማንበብ አይኑም ይከዳል። ነገ ለማንበብ ጤናም ሊከዳ ይችላል። ቀን ሳለ እድልን መጠቀም ይገባል። የማርቆስ ወንጌል መሪ ቃል በምዕራፍ 10 ቁጥር 45 ላይ ያለው ነው ብለናል። የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ክርስቶስ ወደዚህ ምድር የመጣው የባሪያውን የአዳምን ሥጋ ለብሶ ነው። ጌታ ሳለ በባሪያ መልክ መጣ። በዚህ ምድር ላይም ከባሪያ ያነሰ ሆኖ ኖረ። በዛ ዘመን የአንድ ጎበዝ ባሪያ
የመሸጫ ዋጋው 30 ብር ነው። ጌታ የተሸጠው በባሪያ ዋጋ ነው። በ30 ብር ይሁዳ ሸጠው። ብዙዎቻችን ይሁዳን እንወቅሳለን። እኛ እኮ በነፃ ነው የሸጥነው። በዛ ዘመን አንድ እስራኤላዊ ባሪያ የሚጠየፈው ተግባር እግር ማጠብ ነው። እራቱን ሳይበላ እግር የማጠብ ትእዛዝ ከመጣበት ጦሙን ማደር ይመርጥ ነበረ። ጌታ ከማዕድ ተነስቶ የደቀ መዛሙርቱን እግር አጠበ። ካጠበም በኋላ ወደ ገበታው ተመለሰ። እሱ ከባሪያ ያነሰው መሆኑን ኑሯል። የአርብ መከረኛው ግን እሁድ ተነስቷል። ክብር ምስጋና ለእርሱ ይሁን። አዎ ይችን ዓለም እያፎካከራት የሰው ልጆችን እያጨራረሰ ያለ ምንድን ነው? የባርነት የትህትና መልክ አይደለም፣ የጌትነት የበላይነት መልክ ነው። የጦርነቶች ሁሉ መነሻ እኔ ነኝ የበላይ ማለት ነው። ትዕቢት ይችን ዓለም እንደ ሐምሌ ጎርፍ ሊውጣት ነው። እግዚአብሔር አልነካንም፣ ተፈጥሮም አልበደለንም፣ ዘመኑም አልከዳንም። ራሳችንን ያስጨነቅነው ራሳችንን። እግዚአብሔር ተቸግሮ የሚጨነቅን ይረዳል፣ ከፍሎ የሚጨነቅን አይረዳም። እርሱ ነፃ ያወጣል፣ ከምንወደው ኃጢአት ሳይሆን ከምንጠላው ኃጢአት ነፃ ያወጣል። የባሪያ መልክ የለም። የሴቱ መብት የወንዱ መብት እየተባለ የሚነገረው የክርስቶስን መልክ የሚያሳይ አይደለም። የበላይ ነኝ ነው። ዛሬ ሕፃናት የበላይ ነን እያሉ በሰለጠነው ዓለም ወላጆቻቸው ላይ ስልክ ይደውላሉ። ሁለት ጊዜ ማስጠንቀቂያ የተሰጠው ወላጅ በሶስተኛ ልጁን እንዳይወስዱበት ልጁን እንደ ወላጁ አድርጎ ይንከባከበዋል። ልጆች እንኳ የኛ ያልሆኑበት ዘመን ነው። ለልጃችሁ ከእናንተ ይልቅ ፖሊስ የሚቀርብበት ዘመን ነው። ሰው ልጁን መምከር እንኳ የማይችልበት ዘመን ነው። በስለት የመጣው ስልጣኔ ወላጅና ልጅን የሚለይ ነው። ባንሰለጥን ከዚህ በላይ ምን እንሆን ነበረ? አዎ ሕፃናት የበላይ ናቸው። ሴቶች የበላይ ናቸው። ወንዶች የበላይ ናቸው። በበላይነት የነደደው እሳት አይጠፋም። በሀገራችን የሺህ ዓመታት ታሪኮችን ስናይ በአብዛኛው ታሪካችን ጦርነት ያለበት ነው። ምንድን ነው መነሻው ስንል መገዛት አንፈልግም። ምንድን ነው መነሻው ስንል ዝቅ ማለት አንፈልግም። እልህኞች ነን። ጥሩ የሚለብሰው ሰው እኮ ከመኪናው እኩል መሀል መንገድ ይጓዛል። በአዲስ አበባ ዜብራ ላይ የሚሻገረው የአዲስ አበባ ውሻ ነው። የአዲስ አበባ ሰው ዜብራን አያውቅም። አለማወቅ አይደለም፣ ሕግን ማክበር ይተናነቀዋል። ስንታዘዝ እየገነተርን ነው የምንመጣው። ለሚጠቅመን ነገር እንኳ ዝቅ አንልም። ስለዚህ የምንኖረውም የምንሞተውም ለእልህ ነው። ምንም እቅድ የለንም። ራዕያችንን ቀብረነዋል። ስለ ራዕይ ቢወራም ትንሽ እገሌ እኮ ፈልሰፍሰፍ ያደርገዋል ነው የምንለው። የምንኖረውም የምንሞተውም ለእልህ ነው። እልህ ጣዖት አምልኮ ነው። ጌታ ሊያገለግል መጣ። ወደ ስራ የምትሄዱት ልታገለግሉ ነው ወይስ ጌታ ሁናችሁ ሰውን ስታስጨንቁ ለማዋል ነው?
የሚያሳዝን ነው። የቅዱሳንን ስዕል ከጀርባቸው አድርገው ጉቦ ይቀበላሉ። ዛሬም እመቤታችን ነች ብለው መዝሙር ከፍተው ሰው እያስለቀሱ ይሸኛሉ። የመንግስት መስሪያ ቤት ይሄ ነው። ሊያገለግል የሚሄድ የለም። ትዳር የምትፈልጉት ለምንድን ነው? ልታገለግሉ ነው? አብዛኛው ሰው መገልገል ነው የሚፈልገው። የእናቱ ግርድና በሚስትየው እንዲቀጥል ነው። ስለዚህ ያገባው ሆዱን ነው። ወዳጅ የምንፈልገው ለምንድን ነው? ልናገለግል ነው። ብዙዎቻችን ሀብታም መሆን ምኞት አለን። ለምንድን ነው? ለማገልገል ነው? ሌላውን ለመርዳት ነው? የሰዎችን ረሃብ ለመበቀል ነው? የምንፈልገውን ነገር ለምን እንደምንፈልገው ማወቅ አለብን። አለበዚያ የመጣ ቀን ከመጠጥ በላይ ያሰክረናል። ብዙ ሰው ሳይጠጣ ገንዘብ አስክሮታል። ብዙ ሰው ሳይጠጣ ስልጣን አስክሮታል። የሚመኘውን ነገር እግዚአብሔር ይሰጠዋል። ለምን እንደሚመኘው ግን ማወቅ አለበት። ወገኖቼ ክርስቶስ ወደ ምድር የመጣው ዝቅ ብሎ ለማገልገል፣ ዝቅ ብሎ መስቀል ለመሸከም ነው። ዛሬም እምንድንበት አንድ መስመር ብቻ ነው ያለው፣ ዝቅ ማለት፣ እሺ ማለት፣ መነጋገር፣ ከኔ አንተ ትበልጣለህ ማለት። መፍትሄውን እንፈልጋለን፣ የመፍትሄውን ጎዳና ግን አንፈልገው። ብዙ ሰው ረፍት ይፈልጋል፣ ይቅርታ ግን አይፈልግም። ዘፈናችንም ይቅር አልልም የሚል ነው። ደምና ቂም አይደርቅም የሚል ነው። ማገልገል ሀገራችን የበላዩ ለበታች የማያዝንበት የበታቹ ለበላይ የማይገዛበት ነው። ለምን ይመስላችኋል? የአገልጋይነት ስሜት የክርስቶስ መንፈስ የለንም። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። እኔ ተጎድቼ ብዙዎች ይረፉ፣ እኔ ተጎድቼ ብዙዎች ነፃ ይውጡ፣ እኔ ተጎድቼ ብዙዎች ይጥገቡ፣ እኔ ተጎድቼ ብዙዎች ሰላም ያግኙ። ይሄ የክርስቶስ መልክ ነው። ክርስቶስ መልኩን በምድር ትቶ ነው የሄደው። ያንን መልክ መልበስ የእያንዳንዱ ክርስቲያን ግዳጅ ነው። እስቲ ዛሬ ለወላጆቻችሁ ዝቅ በሉ። ዛሬ ለኩዮቻችሁ ብቻ አይደለም፣ ለሚያንሷችሁም ዝቅ በሉ። ጎረቤት ለጎረቤቱ ዝቅ ይበል። ምንም ብንከብር ከክርስቶስ በላይ ክቡር አይደለንም። እርሱ ዝቅ ብሏል። በበላይነት ዓለም አልዳነም። በባሪያ መልክ የመጣው ክርስቶስ ዓለምን አድኗል። ዓለምን በጌትነት የመጡባት እነ ፈርዖን፣ እነ ናቡከደነጾር፣ እነ እስክንድር፣ እነ ቄሳር አላዳኗትም። ትሑቱ ክርስቶስ አዳናት። ክርስቶስ ዓለም በሌላት መልክ ተገለጠ። እሱ ትሕትና ይባላል። ብዙ ሰው የሚፍጨረጨረው የአንድ ትምክህት ባለቤት ለመሆን ነው። አይገርማችሁም ወገኖች? ሰው አንደኛው፣ ሁለተኛው፣ ሶስተኛውን ዲግሪ የሚመኘው የአንድ ነገር የበላይ ለመሆን ነው፣ አገልጋይ ለመሆን አይደለም። በሀገራችን ሰው የሚማረው ደንቆሮ ብሎ ለመሳደብ ይመስለኛል። ምንም አልጠቀመም እውቀቱ። እየረበሹ ያሉት ያልተማሩት አይደሉም፣ ባለወረቀቶቹ ናቸው። ትምህርት ካልኖሩበት ቁጥሩ ካለመማር ነው።
فريها اغزيابهير يالقدم بيت تمهرت وطمدنو مجمريا باليبيتون ياطمدال قطلو اغرن ياطمدال زاري لتهوتان بوتا ياسفلغال تهوتان بفيتاچن يتناقو ناتشو زق بلاو يمياغرغلون اننقالن راساتچون يكوفسوتن دغمو بفيتاچون ننقتقطالن ትሁታንን መናቅ ትሁት ሆኖ የመጣውን ክርስቶስ መናቅ ነው። ወገኖቼ ከማገልገል የበለጠ ምንም ያስደስት ነገር አለ? ከመታዘዝ የበለጠ ምንም ያስደስት ነገር አለ? እግዚአብሔር የሰው ልጆችን ፈተና እንዲወገድ መፍትሄ አድርጎ የሰጠው መታዘዝ ነው። ستنقساقسو اشي ستلو فتنا يودقلاشو يمتال بزو سو كسيطان وگيا ماملت يفلقال بمتازازو است اشي بمالتو سيطان دل ينسال سيطانن سيطان يادرغو زموت ادلم يماننم نبرتم مال سرقم طومم مال شارم አመጽ አልታዘዝም ባይነት ሰይጣንን ሰይጣን አድርጎታል። እንቀጥል። ቅዱስ ማርቆስ የቅዱስ ጴጥሮስ ደቀ መዝሙር ነው። ወንጌሉን ሲጽፍ የጴጥሮስን ባብዛኛው ድክመቱን የጻፈው በመጽሐፍ ቅዱስ ላይ የቅዱሳን ድክመት የተጻፈው ለኃጢአት ማደፋፈሪያ እንዲሆን አይደለም ለኃጢአተኞች ተስፋ እንዲሆን ነው። እኔንም ይመረኛል እኔም ወድቄ እነሳለሁ እንዲሉ ነው። ቅዱስ ጴጥሮስ የተጻፉትን ወንጌላት በሕይወት ይያላምብዋል። ምን ነው መካዴን አልደበቃችሁ አላለ? ምን ነው በጌታ መወቀሴን ጻፋችሁ አላለም? የኔ ህይወት የሚያስተምር ከሆነ ብርታቴም ድካም የሚገለጥ ነው። ወገኖቼ እግዚአብሔር ይቅር ካለን ያለፈው ታሪካችን ማስተማሪያ እንጂ ማማረሪያ አይደለም። እግዚአብሔር ይቅር ካለን ያለፈው ታሪካችን ማስተማሪያ እንጂ መማረሪያ አይደለም። እግዚአብሔር ይቅር ያለውን ነገር ዳግም አያስበው። ግለብዞች ትምርት ነው። ለዚህ ነው ቅዱስ አውግስቲኖስ የትላንት ድካም የሌለው ጻድቅ የነገ ተስፋ የሌለው ኃጥእ የለም ብሏል። ትላንት ጻድቃን ሁሉ ድካም ነበራቸው ኃጢያተኞች ደግሞ ነገ ምን አላቸው ተስፋ አላቸው። ቅዱስ ማርቆስ የሐቅ ወንጌል ነው ጻፈልን ስለመምህሩ የጴጥሮስ ወንጌል ነው ጴጥሮስ እየነገረን ያጻፉም ይሏሉ። እሚገርመው አሁንም ጴጥሮስ መካዱን መዛል መድከሙን ጻፍ ይያለ ማጻፉ እሱ ይገርማል። ሰውየው እግዚአብሔርን ያመሰግናል። ፈርዖንና ሰራዊቱን በቀይ ባህር ጣላቸው ያለ ለእግዚአብሔር ስብሐት ያደርሳል። አንዱ የሚያጣጥል ነገር እግዚአብሔር ሲነገር እግዚአብሔር ሲመሰገን የሚመቀኝ ሰው አለ። የኔ ወንድም ብዙ አትደነቅ ቀይ ባህር የሚባለው ኮይዚያን ጊዜ የቦይዋ የሚያል ነውና ተወዝም ብላለው። ሰውየው እንደገና ምስጋና ጨመረ። እንዴ አልነገርኩም አልገባም ወይ? አይ የገረመኝንማ ፈርዖንና ሰራዊቱን በሙሉ በቦይዋ ማስተው እሱ ነው የገረመኝ አለ። ማርቆስ ቢጽፈው ጴጥሮስ ቢጽፈው የሚገርም ነው። ክብር ምስጋና ለእግዚአብሔር ይሁን። የማርቆስ ወንጌል አከፋፈል ምንድነው? መቼም ስጋ የሚወድ ሰው በሬውን በቁሙ አይበላም።
مجمّر أي تردّد، قوّداوي جففال، بيّ بلطو يكففالال، لكت فومي هونو، لكت كلمي هونو، إلّيّال، كزيا وارد مبزو باله ما يسافر بتال، سجوان داينت سيتو أسره لتبارة، باينت السرّال، مسأف كدوس يمهن بسو، مسأفون أكففالون ما هو كلبت. የመጽሐፉን አከፋፈል በትክክል ሲረዳ መጽሐፉን ይረዳዋል መቼም መጽሐፍ ቅዱስ የሚተረጎመው በመጽሐፍ ቅዱስ ነው ስለዚህ ከላይ ርዕሱን ከስር ህዳጉን ወይም ከላይ እስከታች በማንበብ ምዕራፉን እንረዳለን ሙሉ መጽሐፉን በማንበብ የማርቆስ ወንጌልን በሙሉ በማንበብ ደግሞ የማርቆስ ወንጌልን ሐሳብ እንረዳለን ስለዚህ መጽሐፍ ቅዱስን ስናጠና የመጽሐፍ ቅዱስ ክፍልን ስናጠና ከነቢያት ይሁን ከሐዋርያት አከፋፈሉ ምንድነው እንዴት ነው የማርቆስ ወንጌል በሶስት አይነት አከፋፈል ነው እናየው ማርቆስ ወንጌልን በሶስት አይነት አከፋፈል እናየዋለን ከምዕራፍ 1 እስከ ምዕራፍ 9 የገሊላ አገልግሎት ነው የመጀመሪያው አከፋፈል ነው የመጀመሪያው አከፋፈል ሁለት አከፋፈል ነው ያለው ይሄውም ከምዕራፍ 1 እስከ ምዕራፍ 9 የገሊላ አገልግሎት ገሊላ የእስራኤል ሰሜናዊው ግዛት ነው ገሊላ ብለን ብንጠራ ዛሬ ጎንደር ትግራይ ወሎ ጎጃም ልክ እንደምንለው ሰሜናዊው አገልግሎት ነው ጌታችን ኢየሱስ ክርስቶስ በሰሜናዊው የእስራኤል ግዛት እንዴት እንዳገለገለ የገለጸበት ነው ከምዕራፍ 10 እስከ ምዕራፍ 16 የኢየሩሳሌም አገልግሎት ነው ማርቆስ በጻፈልን የጌታችን የኢየሱስ ክርስቶስ የኢየሩሳሌም አገልግሎቱ ሞቱ ነው ጌታ በሕይወቱ ብቻ አይደለም በቃሉ ብቻ አይደለም በሞቱም አገልግሎናል ሁሉም ወንጌላውያን የክርስቶስን ልደት አልጻፉ ሁሉም ወንጌላውያን ግን የክርስቶስን ሞትና ትንሳኤ ጽፈዋል የክርስትናው አብይ ነገር ነው የክርስቶስ ሞትና ትንሳኤ የመጣበት ዓላማ ነው የክርስቶስ ሞትና ትንሳኤ ስለዚህ ማርቆስ የኢየሩሳሌም አገልግሎቱን መከራው ላይ ያተኩራል ይሄ የማርቆስ ወንጌል የመጀመሪያው አከፋፈል ነው አከፋፈሉ ስንት አይነት ነው ሁለት አይነት ነው የመጀመሪያው አከፋፈል ሁለት አይነት አከፋፈል አለው 16ቱን ምዕራፍ ለሁለት ከፍሎ ሁለተኛው አከፋፈል ሶስት አይነት አከፋፈል ያለው ነው ሁለተኛው አከፋፈል ስንት አይነት አከፋፈል አለው? ሶስት አይነት የመጀመሪያው ሁለት አይነት ከምዕራፍ 1 እስከ ምዕራፍ 8 የመሲሁ ኃይል በማርቆስ ወንጌል ላይ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ ድል ነሺ ነው ኢየሱስ ክርስቶስ የብርታት ምንጭ ነው ኢየሱስ ክርስቶስ የሰው ልጆች የነጻነት አርማ ነው ስለዚህ የመሲሁን ኃይል ይተረካል ከምዕራፍ 1 እስከ ምዕራፍ 8 ከምዕራፍ 8 እስከ ምዕራፍ 15 የመሲሁን መከራ ይናገራል መሲሁ ኃይለኛ ነው ግን መሲሁ መከራ አለበት አብዛኛው የመሲሁ መከራ የሰው ልጆች ድንዳኔ ነው ክርስቶስ ከተሰጠው ሲያሚ አንዱ የህማም ሰው የሚል ነው ይሄ ማለት ምን ማለት ነው የክርስቶስ መከራ ሐሙስ ማታ ተጀምሮ አርብ ሰርክ ላይ ያበቃ አይደለም ዘመኑን በሙሉ ታማሚ ነበር ሌላውን የሚወድ ታማሚ ነው ምክንያቱም የሚወዳቸው ፍቅሩን አይረዱለትምና ስለዚህ ክርስቶስ ፍቅሩን ስለማንረዳለት
من نبرة يمام سونو كاميرا في سمنتس كاميرا في أسرامس يمسيون مكراني من ناقر سواج بدفرات يسادبوت نبرة سواج بدفرات سراون يكاللو نبرة سواج በደግነት ቢስሉት እንኳ በሚገባው የደግነት ወንበር ላይ አላስቀመጡት ነበር ክርስቶስን መካድ ክርስቶስን ከአንድ ደግ እኩል ማድረግም ሁለቱም ያው ነው እሱ የሁሉ የበላይ ነው የነቢያት ራስ ነው የሐዋርያት ራስ ነው የሰማይታት ራስ ነው የደናግል ራስ ነው የጳጳሳት ራስ ነው የቤተ ክርስቲያን ራስ ነው رسون ككفوش غار ايدلم كدغوش غارا بنعودادر انكو يبلاي نو امي ودادر ما ايدلم يا نغستات نغوس نو كبر مسغان لرسو يهون يا نغستات نغوس من مال ينن ابو خدر نصور ين فرعون يمسلاچوال ايدلم يا دغاغوچو መንፈሳዊ ስልጣን ያላቸው የነርሱ የበላይ ነው ያ ማልክት አምላክ ነው ሲባል የንጨቱ የዛፉ የድንጋዩ ማለት እንዳይመስላችሁ አማልክት የተባሉ አማልክት ዘበጸጋ ቅዱሳን ናቸው የቅዱሳን አምላክ ነው ማለት ነው ሙሴን ምንድነው ያለው በፈርዖን ላይ አምላክ አድርጌያለሁ ገዢ አድርጌያለሁ ብሎታል ቅዱሳን የጸጋ ገዢዎች ናቸው እባቡን ጊንጡን ትረግጣላችሁ መርዝ ያላችሁን ፍጥረት ትጨብጣላችሁ መርዝ ብትጠጡ አይጎዳችሁም ይሄ እኮ ገዢነት ነው በዚህ ግዛት ላይ የተሾሙ የክርስቲያኖች የአማልክት ዘበጸጋ የነሱ አምላክ ነው የአማልክት አምላክ ሲባል የናስታሮት የነምን የናርጤምስም አይደለም አይደለም አውርሱ ከሁሉ የበላይ ነው እግዚአብሔር ይመስገን ንጽጽር ውስጥም አይገባም ሁሉ በርሱ ይከብራሉ እሱ በራሱ ክብር ይከብራል በራሱ ክብር ነዋሪ ነው ምዕራፍ 16 የመሲሁን ድል ይናገራል ስለዚህ ሁለተኛው አከፋፈል ስንት አከፋፈል አለው ሶስት አከፋፈል አለው የመሲሁ ኃይል የመሲሁ መከራ የመሲሁ ድል ሞትን አሸንፎ ተነስቷል የትንሣኤው ጌታ ነው እኛ ሁላችን በመጨረሻው ቀን እንነሳለን በሱ ኃይልና ስልጣን እሱ ግን በራሱ ኃይልና ስልጣን ተነስተዋል አልዓዛር ከሞት ተነስተዋል ወለተ ያይሮስ ከሞት ተነስተዋል ኤልሳዕም ኤልያስም ከሞት አስነስተዋል እነዚህ ሁሉ ቢነሱ ዳግም ሞተዋል ክርስቶስ ዳግም ሞት ላይ ይዘው ተነስተዋል እግዚአብሔር ይመስገን ሞት ጀግኖችን አቢባንን ተስፋ ያስቆረጠ ነው በአለም ላይ ያሉ ተመራማሪዎች በብዙ ነገር ላይ ምርምር ያደርጋሉ የሞት መድኃኒት ለመስራት ግን እቅድ እንኳን የላቸው የሰው ሁሉ አይምሮ ለሞት ተሸንፏል ክርስቶስ በሞት ላይ ባለ ስልጣን ሆኗል እግዚአብሔር ይመስገን የኛ ጌታ የሞተው የተነሳውም ነው አንዳንድ ሰዎች የኛ አምላክ አይሞትም ይላሉ ስለዚህ ስትናገሯቸው ይገላሉ የማይሞት አምላክ የኔ አምላክ አይሞትም የሚሉ ለመግደል ቀላል ነው ስራቸው የኔ አምላክ ሞቷልኛል የሚሉ ግን ለመሞት ዝግጁ ናቸው መስዋዕቱን ኢየሱስ ክርስቶስን ስለምናመልክ ለመስዋዕትነት ዝግጁ ነን ክርስቲያን በየትኛውም ዘመን ላይ የመግደል መንፈስ የለው የመሞት ዝግጁነት ግን አለው
ግደሉኝ ብሎ አይሳልም ገዳይን በጥሪ አይጠራም ከመጣ ግን ይቀበላል ምክንያቱም የክርስቶስ ትንሣኤ ሞት መጨረሻችን እንዳይሆን አድርጎታል የኔ መጨረሻ ሞት አይደለም የናንተ መጨረሻ ሞት አይደለም ሶስተኛው አከፋፈል ሶስተኛው አከፋፈል ዝርዝር አከፋፈል ነው ሶስተኛው አከፋፈል ዝርዝር አከፋፈል ነው ምዕራፍ 1 16ቱን ምዕራፍ ምናይበት ነው ምዕራፍ 1 ከቁጥር 1 እስከ 8 የዮሐንስ አገልግሎት መጥምቀ መለኮት ዮሐንስ አገልግሎቱ ይተነተናል ማርቆስ ወንጌሉን የሚጀምረው ከዮሐንስ አገልግሎት ነው ዮሐንስ የጌታን መንገድ የሚጠርግ ነበር የጌታ መንገዱ የቦሌ መንገድ እንዳይመስላችሁ የናንተ ልብ ነው ስለዚህ ድንጋይ ካለ አጽዱት ቆሻሻ ካለ ጥረጉት ሸለቆ ካለ ሙሉት ብዙ ክርስቲያን ሽምቅ ነው ብዙ ክርስቲያን ትዕቢተኛ ነው ብዙ ክርስቲያን ልቡ በቂም የተበጣጠሰ ነው ጌታ በልባችን እንዴት ይለፍ ብዙ ሰው ናይለዋል ግን የሚቀበልበት ቤት የለውም ዮሐንስ የልብ ልብስ ሰፊ ነበር ልብስ መስፋት ቀላል ነው የተቀደደ የሰው ልብ መስፋት ግን ከባድ ነው ከቁጥር 9 እስከ ቁጥር 15 የጌታችንን ጥምቀት ነው የሚናገረው ከቁጥር 9 እስከ ቁጥር 15 የጌታን ጥምቀት ይናገራል ዝርዝሩን በደንብ እናያለን ጌታ ተጠመቀ ጥምቀታችንን ሊባርክ እርሱ ተጠመቀ በጥምቀቱ ልጅነትን አላገኘም ልጅነቱን የተመሰከረው ጥምቀቱ ለክርስቶስ አንዳች ጥቅም የለው እንደውም ዝቅ ያለበት ነው በባሪያ እጅ የተጠመቀበት ነው እኛ በአገልጋዮች እጅ የምንጠመቀው በአባቶች እጅ የምንጠመቀው ስለሚበልጡን ነው ክርስቶስ ግን ጥምቀትን የጀመረው በሚያንሰው በፍጡሩ እጅ ተጠምቆ ነው ከቁጥር 16 እስከ 20 የደቀ መዛሙርት ጥሪ ጌታ ደቀ መዛሙርቱን ጠራ በአገልግሎቱ መጀመሪያ ላይ ያገልግሎቱ የመጀመሪያ ተደራሽ ያደረገው ደቀ መዛሙርቱን ነው የትኛውም ራእይ ያለ ተተኪ አይቀጥልም ራእይ በእኛ ተጀምሮ በእኛም ያበቃ አይደለም ካበቃ የጀመሩት ሌሎች ናቸው ከጀመረን የሚጨርሱት ሌሎች ናቸው ጌታ ተተኪዎችን እነርሱን ጠራ አገሩ ተተኪ ያለው ወገኖቼ ቤተክርስቲያን ተተኪ አላት አላቶ ወገኖቼ ዛሬ እንዲሚሳደቡላት እኮ ተተኪዎች አይደሉም እንጂ ምንም ጭቃ የሚለጣጠፍ ተተኪ አይደለም ተተኪ አይደለም ራአያችን ተተኪ አለው ወይ በኢትዮጵያ ምድር ላይ እስቲ መጣቁት የቀጠለ ንግድ አለ ለ100 አመት ለ50 አመት ለ30 አመት የቀጠለ ራአይ አለ እንደውም እዩኝኛል እንደሚባለው አይደለም አንዴ የታየ ሰው ለዘላለም ይጨልማል አይቀጥልም ምክንያቱም የድንጋይ ብርድ ልብስ ለብሰን ተኝተናል ከመሃል አንዱ ነቃ ካለ ለምን ትረብሸናል ብለን በዘነዘና እንለዋለን አናቱን ጸጥ ይላል ምን አቀበጠኝ ይቅር በለኝ ሰው ደግ ስለሰራ ንስሐ የሚገባበት ምድር ነው ምን ነው ባልተናገርኩኝ ምን ነው ታረቁ ባላልኩኝ እያለ ሰው ንስሐ የሚገባበት ምድር ነው የፈጠረው
ሐሰቱ ትራፊክ የለው እንደ ልቡ ነው የሚፋንነው እውነት ግን ዘው አበዛዙ ሺ ውሸት አይቆረቆረው አንድ እውነት ይረብሻዋል እግዚአብሔር ያስበን አሜን የሚያሳዝነው ደግሞ ይሄን ተሸክመን እድገት መመኘታችን ነው ከቁጥር 21 እስከ 28 የምኩራብ አገልግሎት ጌታ በምኩራብ አገለገለ እርሱ የአይሁድ መቅደስን ሊያፈርስ ምኩራብን ሊደመስስ የመጣ አይደለም በዚህ ዘመን ላይ ቤተክርስቲያን ለማፍረስ ቤተክርስቲያን የሚያቋቁሙ አሉ በጣም እኮ ነው የሚያሳፍረው የተጠመቀውን ድጋሚ ያጠምቃሉ ዛሬ የክርስቲያን ዓለም አገልግሎት ከገንቦ ገንቦ መገላበጥ ነው ፍየልን በግ እንድናደርግ ነው የተጠራ ነው በግ ለመሰራረቅ እኮ አይደለም እናገለግለው ጌታ ምኩራብን አላፈረሰም በምኩራብ ላይ በብሉዩ ላይ ሐዲሱን አወጀ ከቁጥር 29 እስከ 45 ተአምራት አደረገ አንዳንድ ችግሮች ያለ ተአምራት አይፈወሱም መድኃኒት አድናቸውም ሰዋዊ ጥበብ አይሽራቸውም ተአምር ያስፈልጋል አምላካዊ እጅ ያስፈልጋል ከተፈጥሮ በላይ የሆነ ክንድ ያስፈልጋል ምዕራፍ 2 ንግባ ከቁጥር 1 እስከ 12 የቅፍርናሆም በሽተኛ የታደለ በሽተኛ ትራሱን የሚያስተካክሉለት እንዳይመስላችሁ የታደለ በሽተኛ መኝታውን የሚያነጥፉለት እንዳይመስላችሁ ወደ ጌታ ለመድረስ በሩ ሲጨናነቅባቸው ጣራውን ብድግ አድርገው አነሱና በገመድ አወረዱ እንደውም ሊፍት የተጀመረ ያኔ ሳይሆን ይቀራል ሰውየው በገመድ ሲወርድ ለፊት ከጌታ ጋር ተገናኘ እሱ ይዳንልን እንጂ ጣራው መልሶ ይሰራል አንዳንድ ሰዎችን ለማዳን ጣራ መነደል ያስፈልግ ይችላል ጣራ መነደል በሕግ ያስጠይቃል ጣራ መነደል የዚያን ሰው ቤት ክብር መንካት ነው ግን ከሰው መዳን አይበልጥም ከቁጥር 13 እስከ 28 ክርክር ከክርስቶስ ጋር ተከራከሩ ምዕራፍ 3 ማርቆስ ወንጌል ምዕራፍ 3 ከቁጥር 1 እስከ 6 ከሳሾች እውነተኛ አገልጋይ አመስጋኝ የለውም ከሳሽ ነው ያለበት ሲከሰስ ሲወቀስ ሲወቀጥ ነው የሚውለው ለእውነተኛ አገልጋይ የሙገሳ መድረክ የለውም ምክንያቱም ከሰማይ የቀረበ ምልክቱ በምድር የተገፋ ነው ባለቤቱ ሲያመሰግኗችሁ ወዮላችሁ ነው ያለን ወዮላችሁ እንዴ ቀልብ እኮ ቢኖር ነው ገበች ሲያመሰግኑ ሲቀኙልን እኮ ጥለን ገዳም እንገባ ነበር እንደውም ያልተቀኘውን እንቀየመዋለን አላጨበጨበም ገሌ ሰራለታለሁ እንላለን የሚያስደንቅ ነው ወገኖቼ የሚያስደንቅ ነው ለማምለክ ተጠርተን መመለክ አያሳፍርም እግዚአብሔር ክብሩን ስንወስድበት ይበቀለናል ከቁጥር 7 እስከ 12 የአጋንንት ምስክርነት አጋንንት ቅዱስ የእግዚአብሔር ልጅ ነው ብለው መሰከሩለት እስቲ በል ንገራቸው የዮሴፍ ልጅ ለሚሉ ለአይሁድ እስቲ ንገራቸው አላለም ገሰጸው ሰይጣን እውነት ቢናገርም አይደመጥም ምክንያቱም ዓላማው ሐሰት ነው ዛሬ የሰይጣን ኢንተርቪ ነው ጆሮአችንን ሊበጥስ ይደረሳል በቴሌቪዥኑም ብትሰሙት እሱን ነው አጥማቂው ሲያናዘዝ ነው አንተ ይያለ እኮ መኖር አልቻልም ይለዋል እስቲ ድገም ንገር እስቲ እኔ ይያለሁ ነው ይላል ነገሩን ያጋነንት እንዳለባቸው መጠራጠራሉ እኛ እኮ ስራውን እየሰራን ነው እዚህ ሀገር አለ ብላችሁ ነው
አንዳንድ የሚሰሩ ስራዎች ሰይጣን በእድሜ እንጂ በተንኮል እንደማንበልጠው ያረጋግጡ ናቸው። ያጋንንት ምስክርነት በቤተክርስቲያን መስማት የለበት። ጌታ በቅዳሴው ነው የሚመሰከርለት፣ በቁርባኑ ነው የሚመሰከርለት፣ በሰባኪዎች ነው የሚመሰከርለት። ቅዱሱ በቅዱሳን ይከብራል። ከቁጥር 13 ከ19 12ቱ ሐዋርያት ስለ 12ቱ ሐዋርያት ስማቸው ይዘረዘራል። በ12ቱ ነገድ እስራኤል ተመስርታለች። በ12ቱ ሐዋርያት ቤተክርስቲያን ተመስርታለች። አይገርማችሁም? በሰማይም 12 ምሰሶዎች አሉ። የ12ቱ ሐዋርያት ስም ተጽፎበታል። በ12ቱ ሐዋርያት የተገለገሉ እስከ ዛሬ ድረስ ያሉ ቅዱሳን ይገቡበታል። እግዚአብሔር ይመስገን። ስማችን እኮ በሰማይ ተጽፏል ወገኖቼ። በምድር ላይ ቢሰረዝ ምን ይደንቃል? አስፈላጊም አይደለም። በሚያዋርድ አውጥቶ በሚያወርድ ዓለም ላይ መሞገስም የኩነኔ ያህል ነው፣ የስድብ ያህል ነው። አንቱ ያልኩትን ሰው አንተ አልለውም አቃልዬ። አባ ይጎርላል እንኳን ሰው ጊዜ ሲያዋርደው ተብሏል። ዓለም አንቱ ያለችውን አንተ ለማለት ትቸኩላለች። ከቁጥር 20 እስከ ቁጥር 29 ክፉ ስም መቀበሉ። ክርስቶስ ክፉ ስም ተቀብሏል። አንዳንዶቹ ጋኔን አለበት አሉ፣ እግዚአብሔር ይቅር ይበላቸው። አንዳንዶቹ አይምሮ ልክ አይደለም ተባሉ። ሁላችንም ስም አለን ወገኖቼ፣ ስላልሰማችሁትም እንጂ ሁሉም ስም አለው። ሀገራችን ሁሉም ታርጋ አለው። ተላላፊ ታርጋ የሚባል አለ፣ ሁሉም የሚያገለግል ሁሉም አዲስ መኪና የሚለጠፍ አለ። ስትጀምሩ የተላላፊ ይሰጧቸዋል፣ ከዛ ባይ ቋሚ ይለጠፍላችኋል። እናንተ እናንተን የምትሉት አይደላችሁም፣ ሰው የሚላችሁን አይደላችሁም፣ እሱ የሚላችሁን ናችሁ። ክብር ምስጋና ለእርሱ ይሁን። አንድ አይምሮ በሽተኛ ምን አለ? እናንተ ይሄ እብድ ትሉኛላችሁ፣ ጌታዬ ግን ማን እንደሚለኝ ታውቃላችሁ አለ። ገርሟቸው ማን ይልሃል አሉት። የኔ እብድ ካበድንም የኔ እብድ ነው የሚለን፣ ይሄ አይለንም። ሁሉም ስም አለው ወገኖች። ስለ ሰው ስም ስንሰማ ብዙ አትደነቁ፣ ደግማችሁ አታውሩት። የእናንተም አለ እምንኖረው፣ ይቅርታ አድርጉልኝ፣ እምንኖረው ስም ለመሰጣጠት ነው። ስንቱ ሰው ያልወለደውን አስታቅፈነዋል፣ ስንቱን አሸማቀነዋል፣ ስንቱን ከአደባባይ ቤቱ ከተነዋል። የለማ ወገኖቼ፣ የሰማይም ሕግ የምድርም ሕግ አይገዛንም። እግዚአብሔር ይቅር ይበላል። ይሄ ሁሉ እንደማይገባን ነው የምናስበው። ምክንያቱም ለእግዚአብሔር በዓል ስለምናከብርለት ብንለወጥለት ይመርጣል። ከቁጥር 30 እስከ 35 የቤተሰቡ ፍለጋ። እስከ ምዕራፍ 3 ያለውን ዝርዝር አከፋፈል ነው እያየን ያለ ነው። ከምዕራፍ 4 ጀምሮ ያለውን ቀጣዩ ጊዜ እናያለን። በቅዱስ ማርቆስ መልእክት ውስጥ ራሳችንን፣ ሀገራችንን፣ ቤተ ክርስቲያንን፣ አገልግሎትን በደንብ ነው የምናየው። እግዚአብሔር ያያል፣ ያየውን ያሳየናል፣ ፈቃደኛ ከሆን ይፈውሰናል። እዚያ ጋ የማየው አረም አለ፣ ፈቃደኛ ነህ ልንቀለው? ስንፈቅድ ይነቅለዋል። እሱ አስፈቅዶ የሚያድን አምላክ ነው። ከቅዱስ ማርቆስ ረድኤት በረከት ያሳድርብን። ለሀገር፣ ለቤተ ክርስቲያን፣ ለትውልድ የትንሣኤ የመነሳት ዘመን ይሁንልን። አቤቱ አምላካችን ሆይ እናመሰግንሃለን። አንተ እንድታዝንልን እንድትራራልን ደጅ እንጠንሃለን። በብዙ ነገር የሰጠምንን ጌታ ሆይ
የገዛ ስራችን ያጎሳቆለነን ደግሞ ማይገባኝም ብለን ምን ፎከርነን አቤቱ እኔን ባሪያህን ህዝብህን ሁሉ ይቀርባል አሜን በመድሪቱ ላይ ጌታ ሆይ ማአትህን በመህረት ቁጣህን በትዕግስት ለውጥልን አሜን ራብተኞች አሉብን በጦርነት የሚያልፉ ወገኖች አሉብን በየሰዓቱ የሚወድቁ ልጆች አሉብን ጌታ ሆይ እባክህ ምድራችንን የሰላም ምሳሌ አድርግልን አሜን ክፉ ታሪኳን ሁሉ ከዓለም መዝገብ ሻርልን አሜን የረሃብ ታሪካችን እንደ ትላንትናው ቀን ይለፍ አሜን የጦርነት ታሪካችን እንደ ትላንትናው ቀን ይለፍ አሜን ተመልሶ እንደማይመጣው እንዳለፈው ክረምት ይለፍ አሜን እንደ ቸርነት ሀገሩን ህዝቡን መንግስቱን በቸርነት አስብ አሜን የበጎነት የደግነት ዘመንን አቤቱ አቅርብልን አሜን የምድር ዘመናችንን ካንተ ጋር በሰላም አስፈጽመን አንተ መሃሪነ አንተ ይቅርባይነ ከዚህም እንደርሳለን ብለን አላሰብንም ቸርነት አድርሶናል ተመስገን አሜን በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባሃል ከርሱ ጋራ ከመንፈስ ቅዱስም ጋራ ተከክልም ይሆን ዛሬም ዘወትርም ለዘላለም አሜን